የሶዶሮ አርሶ አደሮች የመሬት እርሻቸውን ለማከናወን ቀደም ብሎ መሬታቸውን ከእርፋቸው ጋር በማገናኘት ለዘር ምቹ አድርጎ የአፈር መዳበሪያ እየተጠባበቁ ይገኛል። የአፈር መዳበሪያ ለበልግ ከአምናው የተሻለ ቢቀርብላቸውም አሁን ለሚዘሩት መኸር ግን በእጃቸው አለመግባቱን ይናገራሉ። ያሉበት አካባቢ የአየር ጸባይ የመሬት እርሻቸውን ከቀናት በኋላ ለማከናወን ቢያስገድዳቸውም የአፈር መዳበሪያ በበቂ ሁኔታ እየቀረበላቸው ያለመሆኑን ነው የገለጹት። አሁን ግን እስካሁን ለመከር ደግሞ መዳበሪያውን ይገባል ይባላል እንጂ ግን በእጃችን አላት ግን ስጋት አለ። ውጥረት ላይ ነው ያለን። አሁን አርሶ አደሩ ግማሹ አልደረሰውም ማለት ይቻላል። አሁን ዩሪያ በተለይ የለም በቃ። ስለዚህ እንደዚህ አይነት ውጥረት እየገጠመን ነው። በዛ ልክ ነው ያለው የኛው። አሁንም በቃ በተስፋ እየጠበቅን ነው፣ ግን ዞሮ ስጋት አለ። በዛ ልክ አሁን ባሰብነው አቀነው ልክ ካልቀረበ የምርት ሁኔታ በጣም ውድቀት ነው ያለብን። ስጋት እስካሁን ክልል ወረዳ እስካልገባ ድረስ አሁን ከዛ መጥቶ እኛ ይደርሰናል ብለን ብዙ ተስፋ የለን። ግን ወደ ክልል ገብቶ እስከ ወረዳ ቢረቅጥ እንደምንም ይደርሰን ብለን ተስፋ ይኖረን ነበር። አሁን ክልል ያልገባው እዚህ ወረዳ ያልገባው ከዛ ተጉዞ እስኪመጣ ድረስ ያው ከችግሩም አንጻር ከፍተኛ ስጋት ላይ ነው ያለን። የሶዶ ወረዳ ግብርና ጽሕፈት ቤት በወረዳው ውስጥ ለሚገኙ ቀበሌያት የአፈር መዳበሪያ ተደራሽ እያደረገ ስለመሆኑ ይገልጻል። በወረዳው ከአምና በተሻለ መልኩ የአፈር መዳበሪያ እያሰራጨው ይገኛል ያለው ጽሕፈት ቤቱ ያላደረስኩባቸውን ቀበሌያቶችን በቅርቡ አዳረሳለሁም ብሏል። የግብዓት አቅርቦትና ስርጭት እንዲሁም አጠቃቀም ላይ መሰረታዊ ለውጥ በወረዳው ለማምጣት ከዞንና ክልል ጋር በቅንጅት እየሰራ እንገኛለንም ነው ያሉት። ምናልባት ያገኛቸዋቸው ሁለት ቀበሌ ወይም አንድ ቀበሌ ሊሆን ይችላል። አርሶ አደሩ ያገኛቸዋቸው ሁሉም ጋር እውነት ነው አላስገባንም። ሁሉም ጋር ማስገባት አለብን። በዚህ ሰዓት ግን አሁን በዚህ ሰዓት ወደ 14 የደጋ ቀበሌዎች ሙሉ በሙሉ ማዳበሪያ አስገብተን ያለ ነው። ወደዚህ ወደ ታች ያሉትን ደግሞ እንደየቅደም ተከተላቸው የሚዘሩበት ጊዜ እንደየቅደም ተከተላቸው ወደ 5-6 ቀበሌ አካባቢ ደርሰናል ማዳበሪያ ያስገባንበት። አሁንም ይቀጥላል። በአጭር ጊዜ ውስጥ እኮ አንድ ሳምንት እድል ካገኘ ሙሉ በሙሉ ማዳበሪያ የምናስገባበት ሁኔታ ነው ያለው። ስለዚህ የማዳበሪያ ስጋት ዘንድሮ በፍጹም ይገጥመናል የሚል ስጋትም የለንም። ሙሉ በሙሉ በሙሉ እምነት ማዳበሪያ እናሰራጫለን። አርሶ አደሩ ምንም ሳይቸገር ማዳበሪያ ይዘራል፣ ሰብሉን በወቅቱ ይዘራል። የምስራቅ ጉራጌ ዞን አንዳንድ አካባቢዎች ሆን ብሎ የአፈር መዳበሪያ እጥረት ሳይኖር እጥረት እንደተከሰተ የሚያደርጉት አካላት ላይ ግብርና መምሪያው እርምጃ እየወሰድኩ እገኛለሁ ብለዋል። በዞኑ በቂ የሆነ የአፈር መዳበሪያ ገብቶ ለወረዳዎች እያሰራጨ እንደሚገኝም ገልጸዋል። የትኛውም ለመኸር እርሻ የተዘጋጀ ቦታ ጾሙን አያድርም ሲሉም የመምሪያው ኃላፊ ተናግረዋል። እርምጃ የወሰድንባቸው በርካታዎች ናቸው። በእኛ አካባቢ ላይ እንደዚህ ሲያዘዋውሩ የነበሩ የተለያዩ አካላት ወደ 5 አካላት እርምጃ ወስደናል። መውረስ ብቻ ሳይሆን ተጠያቂን ለማድረግ ሙከራ አድርገናል። ይሄ በከፍተኛ ድጎማ የሚገባ ማዳበሪያ ማንኛውን ሰው ጋር ሊገኝ የሚችል አይደለም። በቀጥታ በህብረት ስራ ማህበራት ብቻ የሚከፋፈል ከመሆኑ ጋር ተያይዞ ባላስፈላጊ ቦታዎች ላይ ይዘው የተገኙ አካላት ማዳበሪያው መውረስ ብቻ ሳይሆን ተጠያቂም እያደረግን ስለሆነ ይሄ ለሌሎቹ አስተማሪ ስራ ነው። ይህ ተጠናክሮ የሚቀጥል ይሆናል። በቀጣይም በመኸር ወቅት አጠናክረን የምንቀጥለው ነው። ይህም ውጤት እያመጣንበት ስለሆነ ማለት ነው። የአፈር መዳበሪያ አርሶ አደሩ በመደበኛ መሸጫ ዋጋ እንዲገዛው እየተደረገ መሆኑን ገልጸው አርሶ አደሩ ህገወጥ ነጋዴው በተለያየ መልኩ በሚያቀርብለት ዋጋ ከመግዛት ይልቅ ለሚመለከተው የግብርና አካል ጥቆማ ማቅረብ አለበትም ብለዋል።